ዶክተር አብይ አህመድን እናግዛለን። በሰላሙ ባንድነቱም በፍቅሩም ሁሉ ከጎን እንሆናለን። በተለይ ባሁን ሰዓት ደግሞ እያደረገ ያለው ነገር ጥሩ ነው። የሃይማኖት አባቶች፣ የፖለቲካ የሱ ተከታዮች፣ ባለስልጣናቶችን ድጋፍ ሊያደርጉለት ይገባል። የአብይን ጥሩ መሆናቸውን እንደው በየበሩ እያንኳኩ የተቸገሩትን የታመሙትን የሚጠይቅ ሰው መሆናቸውን ለዚህ ልማት፣ ለዚህ እርገት፣ ለዚህ መቻቻል፣ ለዚህ እኩልነት ህዝቡን ሁሉ አንድ አድርጎ ብሔር ሳይመርጡ ወላ እከሌ ሳይሉ ሁሉም የእግዚአብሔር ፍጥረት ስለሆነ አንድ ስለሆነ እሳቸውም ያንን መልእክት ሲያስተምሩ እኔ በጣም ደስ ብሎኝ እንደው ይሄ ትምህርት በቤተ ክርስቲያንና በመስጊድ የሚሰበክ ነበረ። ግን እሳቸው የታመመውን ውጭ እየሄዱ እያወጡ፣ የታሰረውን እያስፈቱ፣ የተራበውን እያበሉ፣ እርስ በራሳቸው ተፋቀሩ፣ ተዋደዱ፣ ታረቁ እያሉ ሲያስተምሩ እንዴት አይነት እንደው እግዚአብሔር ይሄ ሰው አመጣ እያል በጣም ተደስተ ከዛ ተነስተን ነው በሬዲዮ በቴሌቪዥን ሰምተን የመጣ ነው። በዓሉ መቼም የእሳቸውን አርያ ተከትለን ከእሳቸው ጀርባ ሆነን ወደ ልማቱ ወደ እርገቱ ወሬ ትተን ጭቅጭቅ ትተን በጎሳ ሳይሆን ይሄ ብሔር ሳንንቅ ዶክተር አብይ ጥሩ ቃል ነው ያሰማኝ። ለወደፊት ለሰላም ለጥሩ ጉርብትና መባለ ህዝብ ለሚያስብ ቃሉ በተግባር ለመዋሉ ደስ ስላለኝ እኔ ደግሞ ይሄ የምታይዋት ታርጋ ማሰሪያ መኪና የዛሬ 9 ወር የሰራሁ ሚሸጣት የነበርኩ ነው። አሁን መኪና አልፋ ሲያያት ከሁኔታ ስለምትሄደለኝ ለምን እዚህ መጥቼ አያስተዋውቅም ብዬ ነው። እኛ ችግር የሆነብን እራብ ነው፣ እንቅፋት የሆነብን ችግር ነው እንጂ ኢትዮጵያ አገራችን ብንሰራ ብንለወጥ እርጥብ አገር ናት። 9 ሰዓት ነው፣ ለሊት ነው 9 ሰዓት ነው የመጣ ነው። ከዛ ሰዓት ጀምሮ እዚሁ ነበርን የነበር ነው። እንዲህ አይነትም ሰልፍ ስወጣ በህይወቴ መጀመሪያ ነው። ሶ ፍቅሩ ነው ይሄ እንደሆነ ያደረገኝ። ገብተዋል። ሶ እኔ ምንም ነገር ምልህ ነገር የለም። በመጀመሪያ ፈጣሪን ላመሰግን ወዳለሁ። ከመበታተን የሰበሰበንን፣ ከመከፋፈል ከመቀነስ የደመረንን መሪያችን ፈጣሪ የሰጣንን መሪያችንን ክቡር ጠቅላይ ሚኒስትር ዶክተር አብይን ለመደገፍ ነው እዚህ የተገኘሁት። ይህ ቀን የኢትዮጵያ ትንሣኤ ነው ብዬ ነው የማስበው። ምክንያቱም መንግስትን ደግፈን ነው የወጣ ነው። በተለይ ዶክተር አብይን ያሳየዋቸውን ለውጦች በዚህ አጭር ጊዜ ለኢትዮጵያ በጣም ብዙ ተስፋ የሰነቁ ሰው ስለሆኑ እሳቸውንና አመራራቸውን የእሳቸውን የአመራር ስታይል ደግፈን ነው የወጣ ነው ዛሬ እዚህ ነው የተገኘው። የመጀመሪያ ነው ያው ለመደመር ነው። አካል ጉዳተኛ ስለሆንኩኝ እኛም አካል ጉዳተኞች የዚህ ራዕይ ተካፋይ ስለሆነ እኛም ከአዲሱ መሪያችን አስተሳሰብ ጋር አብረን ለመደመር ነው የመጣ ነው። የመጣው በአጭር ጊዜ ቢሆንም ነገር ግን የአመራር ክህሎቶቹ እና ደግሞ የኢትዮጵያዊነት የአንድ መንፈስ የሚለው ከሁሉም በላይ ማርኮኛል። በጣም መደመር ነው ያለን አማራጭ መደመር ነው። አንድ ብንሆን ዓለም ያከብረናል ያሉት፣ ከተለያየን ግን ሁሉም ይንቀናል። አንድነትን የሰበኩበት ይሄ ሁል ጊዜ ከውስጥ አይወጣም። ኢህአዴግ ፓርቲው በዲሞክራሲያዊ መንገድ መርጦ ዶክተር አብይ አህመድን ፓርቲውን ሊመሩ ይችላሉ፣ ኢትዮጵያን ሊመሩ ይችላሉ ብለው መርጠው ስለሰጡ በመጀመሪያ ኢህአዴግ ፓርቲው ላመሰግን እፈልጋለሁ። እኔ ከንግዱ ማህበረሰብ ነው። በጣም በተለያየ ስራ መደብ ላይ ነው ያለው። ብዙ ስራዎች ነው ያሉን። አገራችንን ለማሳደግ ሁላችንም መስራት አለብን። በተለይ ባለሀብቱ ብዙ ስራ መስራት አለብን። እዚህ ለመምጣት ያነሳሳ ነገራችን ውስጥ እየተጀመረ ያለው የዲሞክራሲ መንገድ ከስኬት እንዲደርስ ለማገዝ አብረን ለመሆንና አብረን ለውጥ ለማምጣት ነው የምንንቀሳቀስ። እኔ የመጣሁት ከአዳማ ነው። ይህንን ሰላማዊ ሰልፍ አለ ሲባል በትልቅ ደስታ ይህንን ሰላማዊ ሰልፍ ለማካሄድ ከአዳማ ድረስ ነው እዚህ የመጣሁት። በጣም ደስ ብሎኛል። ኢትዮጵያ ለዚህ ደረጃ በመድረሷ በጣም ነው ደስ ያለኝ። የእውነት ዳግም የተወለድኩ ያክል ነው የተሰማኝ። በጣም ደስ የሚለው የሚገርም ነው። ይህን ያህል ህዝብ ያለ አንዳች ከልካይና ያለ አንዳች እንትን መጥቶ ይህን የመሰለ ሰላማዊ የሆነ በፍቅር
በደስታውን እየገለጸ ብቻ ነው ያለበት። ጸጥታው ሁኔታ በጣም ደስ ይላል። እንደ ህዝቡ ብዛት አይደለም፣ መገፋፋት የለም። ሰው ትልልቆችን እያከበረ እያሳለፈ ያለበት ነው ሁኔታ ነው ያለው። ይህ ራሱ አንድ ምዕራፍ ነው ለአንድነታችን ለፍቅራችን ማለት ነው። ማንንም እኮ አሁን ቃል የለም ስለ ዶክተር አብይ ለመናገር እኮ ቃል የለም። ህዝቡ ጨርሶታል እንዳለ አንድነት ነው፣ በቃ ፍቅር ነው። ኢትዮጵያዊነት እንደዚህ እርቦን ነበር፣ ተጠምተን ነበር፣ በቃ ተከፋፍለን ዘረኝነት ተቆራኝቶን ነበር እያንዳንዳችን ማለት ነው። እኔ ሁሉ ነገር አብይ ነው።